ብልጧ አሳ በአንዲት ትንሽዬ ገጠር ከተማ ውስጥ የሚኖር አንድ አሳ አጥማጅ ነበረ። ይህም ሰውዬ ሁል ጊዜ ጠዋት ጠዋት ከእንቅልፉ እየተነሳ በአካባቢው ባለው ወንዝ ዳር አሳ ያጠምድ ነበረ። እንደተለመደውም አንድ ቀን በጠዋት ከእንቅልፉ ተነስቶ ወደ ወንዙ ዳር ሄደ። መረቡንም ወደ ወንዙ ዳር ወረወረ። አሳም እስኪይዝ ድረስ ቁጭ ብሎ መጠባበቅ ጀመረ። ከትንሽዬ ቆይታም በኋላ መረቡ በኃይለኛው መንቀሳቀስ ጀመረ። ብዙ አሳ የያዘ መስሎት በፍጥነት መረቡን ወደ ላይ መሳብ ጀመረ። ነገር ግን መረቡ ውስጥ አንዲት ትንሽዬ አሳ ብቻ ነበር የነበረችው። አሳ አጥማጁም አሳዋን ከመረቡ ውስጥ ለማውጣት ሲሞክር አሳዋ ሰውየውን መለመን ጀመረች። እባክህን እባክህን እኔን አትውሰደኝ፣ ከውሃ ውስጥ ካወጣኸኝ እሞታለሁ በማለት መለመኗን አላቆመችም ነበረ። አሳ አጥማጁ ግን ልመናዋን ችላ ብሎ አሳዋን ለማውጣት ከመረቡ ጋር መታገል ጀመረ። ትንሿ አሳም በድጋሚ አሳ አጥማጁን እንዲህ አለችው፣ እባክህን እኔን ተወኝ። ዛሬ እኔን ከተውከኝ ወደ ጓደኞቼ ሄጄ ስለ አንተ ጥሩነት እነግራቸዋለሁ። ነገ ደግሞ ሁሉንም ጓደኞችን ይዤ ወደ ወንዙ ዳር እመጣለሁ። አንተም ብዙ አሳ ታጠምዳለህ አለችው። አሳ አጥማጁም በዚህ ሀሳብ ተስማማ። ዛሬ አንድ አሳ ብለቅ ነገ ደግሞ ብዙ አሳ እይዛለሁም ብሎ አሰበ። ያችን ትንሽዬ አሳ ለቀቃት። ያቺም ትንሽዬ ብልጥ አሳ ከቦታው በፍጥነት ተሰወረች። ከዛን ጊዜ ጀምሮ ወደዛ አካባቢ መታም አታውቅም። አሳ አጥማጁም በሚቀጥለው ቀን ወደ ወንዝ ዳር መጣ። እንደተለመደውም መረቡን ወደ ወንዙ ዳር ወረወረ። ቁጭ ብሎ መጠባበቅ ጀመረ። ረጅም ሰዓትም ጠበቀ። ነገር ግን አንድም አሳ አልያዘም ነበረ። በስተመጨረሻ በዛች ትንሽዬ አሳ እንደተታለለም ገባው። ልጆች፣ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ።